ሰላም ሰላም ጓደኞቼ እንዴት ናችሁ? ይሄንን ቪዲዮ የምትከታተሉ በሙሉ እንኳን በሰላም መጣችሁ። ጓደኞቼ ዛሬ የማሳያችሁ ፊታችን ለፊታችን ውበትና ለፊታችን እንዴት ፊታችንን መንከባከብ እንዳለብን፣ ፊታችንን እንዴት ጽድት እንደምናረግና ፊታችን ላይ ምንም አይነት ነገር እንዳይወጣ እድል እንዳንሰጠው የሚያረግ ውህድ ነው ይዤላችሁ የመጣሁት። ጓደኞቼ ተከታተሉኝ። እንግዲህ ለእናንተ ይጠቅማል ያልኩትን ነው አዘጋጅቼ የመጣሁት። ጓደኞቼ ይህንን ውህድ በማዘጋጅበት ጊዜ እኔ ተጠቅሜ ለራሴ ውጤት ያመጣሁበትን ነው ይዤላችሁ የመጣሁት። ጓደኞቼ ተከታተሉኝ። ጓደኞቼ ይህንን አሁንም ሁሌም እንደምላችሁ ይህንን ውህድ ስትጠቀሙ አንድ ቀን ሁለት ቀን ተጠቅማችሁ እንዳትተዉት። ሁለት ወር ሶስት ወር ተጠቅማችሁ ውጤቱን ታገኙታላችሁ። ሳሰለችሁ ተቀቡ፣ ዘለቄታ ያለው ውጤት ታገኛላችሁ ጓደኞቼ። ስለዚህ አሁን ወደ አዘገጃጀቱ እንሄዳለን። የሚያስፈልገን ኪኩምበር ወይም ኪያር ይታያችኋል ብዬ አስባለሁ። ሌላው ደግሞ ቲማቲም ያስፈልገናል ጓደኞቼ። ሌላው ደግሞ ማር ያስፈልገናል። እኔ ምን ጊዜም ውህዶችን በምሰራበት ጊዜ ጓደኞቼ ማርን በጣም እጠቀማለሁ። ምክንያቱም ማር ለፊታችን በጣም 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 ቆንጆ ነው፣ በጣም ጥሩ ነው። ፊታችን እንዳይሸበሸብ ያደርጋል፣ ፊታችን እንዲለሰልስ ያደርጋል፣ ፊታችንን ከድርቀት ይከላከላል። ስለዚህ በማንኛውም ውህዶች ውስጥ ማር ብታስገቡ ለፊታችሁ በጣም ጥሩ ነው ብዬ አስባለሁ። ጓደኞቼ እኔ ለፊት ሎሚ አልጠቀምም፣ ምክንያቱም ሎሚ ፊት ላይ በጣም ይከብዳል። ምክንያቱም ሎሚ ቀጥታ ውሃውን ከምንጠቀም ሎሚ ልጣጩን ፈቅፍቀን ልጣጩን ብንጠቀም ያ የተሻለ ይሆናል እና የሎሚ ጭማቂ ለፊት በጣም ይከብዳል። ለእጅ ለእግር ችግር የለውም፣ ግን ለፊት በጣም ይከብዳል። እኔ ሎሚ አላስገባም ጓደኞቼ። እናንተም ሎሚ ፊታችሁን እንዳትጠቀሙ ይህንን እመክራለሁ ጓደኞቼ። እና ወደ አዘገጃጀቱ ሊሄድና ላሳያችሁ። እሺ ጓደኞቼ፣ እኔ ጊዜ እንዳይፈጅ ይኸው ኪያሩን ወይም ኪኩምበሩን ፈጭቸዋለሁኝ። እሺ አንድ ማንኪያ ኩኩምበር ይኸው ጓደኞቼ፣ ከፈለጋችሁ ሁለት ማንኪያ ማድረግ ትችላላችሁ እንደየፊታችሁ፣ ወይም ደግሞ ለሌላ ሰውም ማዘጋጀት ከፈለጋችሁ አንድ ላይ ማዘጋጀት ትችላላችሁ። ለእኔ ለዛሬ ይበቃኛል። ሌላው ደግሞ ይኸው ቲማቲምን ፈጭቼ ያዘጋጅቻለሁ፣ ጊዜ እንዳይፈጅ ማለት ነው። ይኸው ቲማቲምም አንድ ማንኪያ እንጨምራለን። ከዛን ሄኒ ማር እንጨምራለን። እኔ ለፊቴ ምን ጊዜም ማር እጨምራለሁ፣ ምክንያቱም ማር ለፊት በጣም ጥሩ ነው። ፊታችን እንዳይጎዳ ያደርጋል ጓደኞቼ። እነዚህን ሶስቱን በማቀላቀል ማር፣ ኩኩምበር እና ቲማቲም አንድ ላይ በማቀላቀል ፊታችንን ጽድት ውብ ማድረግ አለብን ጓደኞቼ። ይኸው እንደዚህ ነው አቀላቅለን መቀባት ያለብን እና ይህንን እንቀባለን። እስከ አንድ ሰዓት እስከ ግማሽ ሰዓት እንደፈለግነው ማቆየት እንችላለን ጓደኞቼ። ምክንያቱም ይሄ በቤት ውስጥ የሚዘጋጅ ይሄ ከምግብ የሚዘጋጅ ስለሆነ ምንም አይነት ኬሚካል አሲድ ስለሌለበት ለፊታችን ምንም አይነት ጉዳት የለውም ጓደኞቼ። ተጠቀሙት፣ ውጤቱን ታያላችሁ። እንዳልኳችሁ ሁለት ቀን ሶስት ቀን እንዳትቀቡ፣ ለአንድ ወር ለሁለት ወር ተቀቡና ውጤቱን ታገኛላችሁ። ስለዚህ ይሄንን ተጠቀሙ ብዬ መክራችኋለሁ። እንግዲህ ጓደኞቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄ ነው። እንደምትጠቀሙ ተስፋ አደርጋለሁ ጓደኞቼ።
በቃ ለዛሬ ይዤላችሁ የመጣሁት ይሄ ነው። ምንም የምላችሁ የለም፣ ተቀቡት። እንግዲህ እና ይሄንን ውህዶች ሳዘጋጅ እና እኔ ተጠቅሜ ነው ለእናንተ ማሳያችሁ። እኔ ተጠቅሜዋለሁ፣ በጣም ቆንጆ ውጤት አለው። ተጠቀሙት ጓደኞቼ። እንግዲህ ይህንን ቪዲዮ ከወደዳችሁ ሼር አድርጉ ለጓደኞቻችሁ፣ ይመልከቱ፣ ይጠቀሙ፣ ላይክ አድርጉ፣ ሰብስክራይብ አድርጉ፣ ቤተሰብ ሁኑኝ ጓደኞቼ፣ ኮሜንት አድርጉ፣ የምትፈልጉትን ጥያቄ ጠይቁኝ፣ በተቻለኝ መጠን እመልሳለሁ ጓደኞቼ። ቻው፣ በያላችሁበት ቦታ ሰላማችሁ ብዝት ይበል የሀገሬ ልጆች።